ህውሃት መላው የትግራይ ህዝብ ለጦርነት እንዲነሳ አሳሰበ። የህውሃት ኃይሎች ወታደራዊ እዝ የመንግስትና የኤርትራ ሰራዊት በትግራይ ላይ ከፍተውታል በማለት በማጥቃት ዘመቻ ለመመከት መላው የትግራይ ህዝብ በአጠቃላይ ጦርነት እንዲነሳ ሲል ትናንት ባወጣው መግለጫ ጥሪ አድርጓል። የማጥቃት ዘመቻው የተከፈተው የትግራይ ክልል መንግስት ሰላማዊ ንግግር ለመጀመር ፈቃደኝነቱ ገልጦ ከዓለም አቀፍ ህብረተሰብ ምላሽ እየተጠባበቀ ባለበት ሰዓት ነው ብለዋል። ህውሃት አክሎም ይህን የሚያሳየው የኢትዮጵያና የኤርትራ መንግስታት ጨርሶ ሊያጠፋን መፈለጋቸው ነው በማለት ገልጿል። የአማራ ፋኖ አዛዥ የሆነው ዘመነ ካሴ ዛሬ በቁጥጥር ስር መዋሉ ተገለጸ። በተለያዩ ወንጀሎች ተጠርጥሮ ሲፈለግ የነበረው ዘመነ ካሴ በቁጥጥር ስር መዋሉን ፖሊስ ገለጸ። በአማራ ክልል ፖሊስ ኮሚሽን የታክቲክ ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ ዘመነ ካሴ በህብረተሰብ ጥቆማ በቁጥጥር ስር ውሎ ምርመራ እየተካሄደበት ነው ብሏል። በባህር ዳር ከተማ ቀበሌ 03 ከግለሰብ ቤት መያዙን ገልጿል። የወንጀል ተጠርጣሪው በቁጥጥር ስር ሲውል 541 ሺህ ብር እና ከሌሎች ኤግዚቢቶች ጋር መያዙን ተናግሯል። በርካቶች በማህበራዊ ሚዲያና የማህበረሰብ አንቂዎች የዘመነ ካሴ መታሰር እየተቃወሙ ይገኛሉ። ዘመነ ካሴ የፋኖ ቡድን በመምራት የጦር ዘመቻ ላይ የነበረ ሲሆን ከመከላከያ ጋር በመሆን ጥምር ጦር የሚባል ኃይል ከተደረገው ውጊያ በኋላ ፋኖ ከፌደራል መንግስት ሰራዊት ጋር መቀላቀል አለበት ሲባል በአካባቢው አርበኛው ዘመነ ካሴ በመባል የሚጠራው ይህንን ውሳኔ አለመቀበሉ ይታወሳል። ምርጫ ቦርድ ለህዝበ ውሳኔ ማስፈጸሚያ ከ541 ሚሊዮን ብር በላይ ጠየቀ። የኢትዮጵያ ብሔራዊ ምርጫ ቦርድ የደቡብ ክልል የሚገኙ 6 ዞኖችና 5 ልዩ ወረዳዎች ለሚካሄደው ህዝበ ውሳኔ ማስፈጸሚያ የሚሆን 541.2 ሚሊዮን ብር በላይ እንደሚያስፈልገው ገለጸ። ቦርዱ ይህን በጀት ጥያቄው ትናንት ማክሰኞ መስከረም 10 2015 ለህዝብ ተወካዮች ምክር ቤት ማቅረቡን አስታውቋል። የፌዴሬሽን ምክር ቤት ናሴ 12 2014 ባካሄደው አስቸኳይ ጉባኤ በደቡብ ክልል የሚገኙ የወላይታ፣ የጋሞ፣ የጎፋ፣ የደቡብ ኦሞ፣ የጌዲዮ፣ የኮንሶ ዞኖች እንዲሁም የድራሼ፣ የአማሮ፣ የቡርጂ፣ የአሌና የባስኬቶ ልዩ ወረዳዎች ያቀረቡትን የጋራ ክልል የመመስረት ጥያቄ በአብላጫ ድምጽ ማጽደቁ ይታወሳል። በዚህ መሰረት ተቋሙ የደቡብ ኢትዮጵያ የተሰኘ ክልል የሚመሰረት ህዝበ ውሳኔ ለማደራጀት የሚያስፈልገውን በጀት ለፓርላማ ማቅረቡ ተናግሯል። ምርጫ ቦርድ ህዝበ ውሳኔውን የሚያደራጀው ከአንድ ወር በፊት ከፌዴሬሽን ምክር ቤት በቀረበለት ጥያቄ መሰረት ነው። ምክር ቤቱ በዚሁ ጉባኤ ምርጫ ቦርድ አዲሱን ክልል ለመመስረት የሚያስችለውን ህዝበ ውሳኔ በሶስት ወር ጊዜ ውስጥ እንዲደራጅ ውሳኔ አሳልፎ ነበር። ቦርዱ በአምስት ቀናት በኋላ ለፌዴሬሽን ምክር ቤት በጻፈው ደብዳቤ በምርጫ ቦርድ ማቋቋሚያ አዋጅ መሰረት ምርጫዎች እና የህዝበ ውሳኔዎች የሚካሄዱበት የመርሃ ግብር ሰሌዳ ማውጣት ስልጣን የተቋሙ ብቻ መሆኑን በወቅቱ አጽንኦት ሰጥቷል። በዚሁ አግባብ የሚዘጋጀው የጊዜ ሰሌዳ ወደፊት እንደሚገልጽ በዚሁ ደብዳቤ አስታውቆ ነበር። ምርጫ ቦርድ ዛሬ ባወጣው መግለጫ የህዝበ ውሳኔውን ለማከናወን የሚያስፈልጉ ዝርዝር ተግባራት በማካተት የድርጊቱ መርሃ ግብር አዘጋጅቶ ለተወካዮች ምክር ቤት ማቅረቡን ገልጿል። የሁለቱ ቡድኖች አለመተማመን የሰሜኑ ጦርነት ለማስቆም አስቸጋሪ እንዳደረጉት ተገለጸ። ለሶስተኛ ጊዜ ያገረሸውን የሰሜኑ የኢትዮጵያው ግጭት የሰላም መፍትሄ ለመስጠት በፌዴራል መንግስትና በህውሃት አለመተማመን እንዲሁም የውጭ ኃይሎች ጣልቃ ገብነት በመኖሩ አዳጋች እንዳደረገው የአሜሪካ መንግስት ገለጸ። በሰሜን ኢትዮጵያ ዳግም የተቀሰቀሰው ውጊያ ለማስቆም ዋነኛ መሰናክል የሆነው ሁለቱ ወገኖች መካከል የተፈጠረው የመተማመን እጦት መሆኑን የአሜሪካ የአፍሪካ ቀንድ ልዑክ ማይክ ሀመር ተናገሩ። አምባሳደር ማይክ ሀመር ይህን ያሉት የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ለመሳተፍ ከሚገኙበት ኒውዮርክ ትናንት ማክሰኞ መስከረም 10 2015 በቪዲዮ ኮንፈረንስ በሰጡት መግለጫ ነው። ከአስር ቀናት በላይ በኢትዮጵያ ቆይታ ያደረጉት የኢትዮጵያና የትግራይ ባለስልጣናት ቢያንስ የተኩስ አቁም ስምምነት ላይ እንዲደርሱ ጥረት ሲያደርጉ የነበሩት የአሜሪካ ልዩ መልእክተኛ ማይክ ሀመር ያለ ውጤት ወደ አገራቸው መመለሳቸውን ትናንት በበይነ መረብ ለጋዜጠኞች ጋር ባደረጉት ጥያቄና መልስ ላይ ተናግረዋል። በሁለቱ መካከል በጅቡቲ ድርድር ስለመደረጉ የተጠየቁት አምባሳደር ማይክ ሀመር ጠለቅ ያለ መልስ መስጠት አልችልም ያሉ ሲሆን በአፍሪካ ህብረት በኩል አሁንም ከፍተኛ ጥረት እየተደረገ መሆኑን ገልጿል።
የአሜሪካ መንግስትና ተመድ የኤርትራ ጦር ከጦርነቱ እንዲወጣ የጠየቁ ሲሆን የኢትዮጵያ መንግስት በበኩሉ የኢትዮጵያ ታሪካዊ ጠላቶች ህውሃትን ያገዙ መሆኑን ሲገልጽ ቆይቷል። ሶስተኛው ጦርነት ከመጀመሩ ሳምንታት ቀደም ብሎ ህውሃት መሰረታዊ አገልግሎቶች ከተጀመረ ሌላ ዙር ጦርነት ለማድረግ ከፍተኛ ዝግጅት ሲያደርግ እንደነበር አምባሳደር ሃመር ገልጿል። የፌደራል መንግስት በበኩሉ መሰረታዊ አገልግሎቶችን ለማስጀመር የደህንነት ዋስትና ጥያቄ ማንሳቱን ልዩ መልእክተኛው አክለው ገልጿል። ሁለቱ ወገኖች አንዳቸው በሌላቸው ላይ ያላቸው መተማመን ለመገንባት እድል መስጠት እንደሚገባቸው የአሜሪካ የአፍሪካ ቀንድ ልዩ ልዑክ መግለጫቸው አሳስበዋል። በሁለቱ ወገኖች በቂ እምነት ማሳደር ከተቻለ ውጊያው ማቆም ወደሚችሉበት ሂደቶች ደረጃ በደረጃ መሸጋገር እንደሚቻል ያላቸው እምነት ገልጿል። የኢትዮጵያ ነገር ኤሌክትሮኒክ ዜናዎቻችን ይህን ይመስሉ ነበር። ጤና ይስጥልኝ።